لجت or... <laughs> በደቡብ ኢትዮጵያ ከቅርብ ጊዜ ወዲህ ባለፉት ጥቂት ሳምንታት ብቻ በርካታ ወጣቶች ህይወታቸውን ማጣታቸው ይታወሳል ዛሬም ታዲያ የተሰሙ አዳዲስ መረጃዎችን ከአርባ ምንጭና ከሐዋሳ አጠናክረን ለውድ አድማጭ ተመልካቾቻችን ሰበሩን መረጃ ይዘናል ሐዋሳና አርባ ምንጭ ባለፉት ጥቂት ቀናት ብቻ በርካታ ወጣቶችን በድንገተኛ አደጋ ማጣታቸውም የሚታወስ ነው ሐዋሳም ሆነ አርባ ምንጭ እጅግ በሐዘን ውስጥ ይገኛሉ ልባቸው ተሰብሮ በአካባቢው የሚኖሩ ወጣቶች አይናቸው ፊታቸው በሙሉ የሚነበብባቸው ሀዘን ነው ምክንያቱም እጅግ የሚወዷቸውን ወጣቶችና ጓደኞቻቸውን በድንገት ከዚህ ዓለም ተነጥቀዋል ማንም ይህ ይፈጠራል ብሎ አላመነም እንዴትስ ተብሎም አይጠየቅም ምክንያቱም የፈጣሪ ፍቃድ ነውና ነገር ግን በድንገት እነዚህ ወጣቶች በሙሉ ትላንት ታይተው ዛሬ እንደሚረግፍ አበባ የለም ሲባሉ በጥልቅ ሐዘን ውስጥ ሊገኙ ግድ ሆነዋል። በዛሬው ጥንክራችን ከኛ ጋር ቆይታ ስታደርጉ በአርባ ምንጭ ራሱን ስላጠፋውና አሁንም ድረስ የብዙዎችን ልብ ስለሰበረው በብዙም ሀዘን ውስጥ ስለሚገኙት ቤተሰቡና ስለ ባለቤቱ ስለ ባህር ዳር ከተማው ተጫዋች አልልኝ ዘነ የተሰሙ አዳዲስ መረጃዎችን አጠናክረን ይዘናል በሌላው ጥንክራችን ደግሞ ወደ ሐዋሳ አቅንተን በድንገተኛ አደጋ ህይወታቸውን ያጡም የደራ ስፖርት አባላትን ጉዳይ የምንመለከት ይሆናል ይደመጣል ከጥቂት ሳምንታት በፊት ነበረም በሐዋሳ እጅግ ዘግናኙ ልብ ሰባሪው አሳዛኙ አደጋ የደረሰው የደራ የጤና ስፖርት አባላት ራሳቸውን ለማየትና ከሰዎች ጋር ለመዝናናት እንዲሁም የቡድናቸውን ድጋፍና ለሰዎች የሚያደርገውን በጎ አድራጎት ለማጠናከር ወደ አርባ ምንጭ ያቅኑትም ታዲያ በአርባ ምንጭ የነበራቸውን የወዳጅነት ጨዋታ እጅግ ደስ በሚል ሁኔታ ነበረ ተጫውተው የጨረሱትም በአርባ ምንጭ የወዳጅነት ጨዋታቸውን ካደረጉም በኋላ እነዚህ ወጣቶች ሞትን ከመጋፈጣቸው ጥቂት ሰዓታት በፊት እየሳቁ እየተጫወቱ ነበረ መኪናዋም እየተመለሰች በመኪና ውስጥ ሆነው ሁሉም እየሳቁና እየተጫወቱ ቀልዶች ጨዋታዎች በየመሃል እየተፈጠሩ ደስ የሚል ጊዜን እያሳለፉ ነበረ ነገር ግን ሹፌሩ ብቻ የሚያውቃት አንድ ጉድ ነበረች ይህም መኪናዋ ፍሬኗ እጅግ አስቸግሮት ከቁጥጥር ውጪ በሆነ ፍጥነት የአርባ ምንጭን ቁልቁለት መንገድ ይዛ እየተምዘገዘገች ነው መኪና እንደ ለዚ ፈጥናለው እስኪባል ወደ አውሮፕላንነት የተቀየረችው መኪና የትንግጭ ከፍ ዝቅ ያለች በኃይለኛ ፍጥነት ነበረ ስትበር የነበረው ከሹፌሩ ጋር በቅርብ ርቀት የነበሩ ሰዎች ብቻ ይህንን እየተመለከቱ ሹፌሩም ፍሬኑም ቢንዳለው እየነገራቸው ቆዩ ከኋላ ያሉት የሐዋሳ ወጣቶች ይህንን ሳያውቁ እየሳቁ እየተጫወቱ እየተዝናኑ ነበረ በዚህ ሰዓት ነው አንድ ጓደኛቸው ዞሮም ፍሬኗ አስቸግረዋለች ምንም እንዳታስቡ ልንገራችሁ ብዬ ነው ሲል በመሀል በገራዥ ቤት የሚሰሩ ወጣቶች ለምን ማርሹን አስሮ አይሞክረውም እያሉ የተለያዩ ሀሳቦችን ሰጡ ነገር ግን ማርሹም ቆልፎ ስለነበረ ምንም ማድረግ አልተቻለም መኪናዋ እየበረረች ነው በዚህ ጊዜ ሁሉም ወጣቶች አይናቸውን ደፍተው ዝቅ ብለው ማልቀስ ተያያዙት ግማሹ ይጸልያል ግማሹ ያለቅሳል ግማሹ ደግሞ ይጮኋል እጅግ አሳዛኝ ነገር ተፈጠረም ሹፌሩ ማድረግ የሚችለው መኪናዋን ከአንዳች ድንጋይ ጋር አስታኮ ማቆም ብቻ ነው ከፊት ለፊታቸው መኪናዎች ያልፋሉ ከአሁን ተጋጨን እያሉ ሁሉም በሰቀቀል ላይ ነበሩ በስተመጨረሻ ሹፌሩ ከአንድ ተራራ ጋር መኪናዋን ለማረጋጋት ቢያጋጫትና ቢያንፏቅቃትም መኪናዋ ግን ከቁጥጥር ውጭ ነበረችና ልትረጋጋ አልቻለችም የዚህን ጊዜ ነው እጅግ አሳዛኙ ክስተት የተከሰተው መኪናዋ ተገለባበጠች ታዲያም በውስጥ የነበሩ ወጣቶች አብዛኞቹ ህይወታቸው ሲያልፍ ለከባድ ጉዳትና ለቀላል ጉዳት ተዳረጉ እንደዚህ ናት እያንዳንዱን ቀን እንደ መጨረሻ ቀን መኖር ያስፈልጋል የሚባለው ለዚህ ነው ታዲያ በወቅቱም ጤና የፍቃዱ በረከት አለባቸው ገዛይን ገብረስላሴ ደስታ ኑሬቦ አዲሱ ወልዴ ብርሃኑ ወልዴ አለልኝ ተመስገን ቢኒያማዳነ ፍቃዱ ከበደ ወይም ወንዴ እንዲሁም ምን አልካቸው ሁሉም ህይወታቸው እዛው አለፈ እጅግ የሚያሳዝነው ይህ ክስተት ከተከሰተ አሁን ቀናቶች ቢቆጠሩም የነዚህ ወጣቶች ቤተሰብ ግን በተለያዩ ችግር ውስጥ በሚገኝ ጊዜ የማሜ እናት የሆነችው ግለሰብ እጅግ ደስ የሚያሰኝ መልእክትን አስተላልፋለች አቃለው ከባድ ነው በድንገት ልጆችን ማጣት ያሳዝናል ልብ ይሰብራል ግራ ገብሶኝ የማደርገው ጠፍቶኝ ቁጭ ብዬም ነበራ እያለቀስኩ እያዘንኩኝ ፈጣሪ ሆይ ምንድን ነው እያልኩኝም ነበር ነገር ግን ፈጣሪ ወዲያውኑ አጽናናኝ እኔም ዛሬ ተጽናንቻለሁ አውቃለሁ እጅግ ያሳዝናል ወገኖቼም ሰዎችን ልጆችን ወላጆችን በድንገት ማጣት ልብ ይሰብራል ነገር ግን ፈጣሪ ያጽናናል ከእንደዚህ አይነት ሐዘን ማንም ሰው ሊያጽናናችሁ አይችልም የሚያጽናናው እግዚአብሔርና ፈጣሪ ብቻ ነው ስትል የማሜና ተናገረች በእውነት እጅግ ርገገ

ታዲያም ለሁሉም በለቅሶ ላይ ለተገኙ ወጣቶች እንዲህ ሲሉ መልእክት አስተላለፉ እኔን ያጽናናኝ ፈጣሬ እናንተን ያጽናናችሁ እሱ ብቻ ነው ከዚህ ያዘል ሊያጽናናችሁ የሚችለው እግዚአብሔር ይድረስላችሁ አይዟችሁ ነገ መልካም ይሆናል ስትል ደስ የሚለውን መልእክቷን አስተላለፈች እኛም ጉራማይ ለሚዲያዎች ለአዋሳና ለአካባቢው ነዋሪ በሙሉ አሁንም መጽናናትን እንመኛለን ወደ ቀጣዩና አሁንም ከደቡብ ኢትዮጵያ ሳንወጣ ወደ አርባ ምንጭ ቀናም እጅግ አሳዛኙና ትናንት የተሰማውን መረጃ አጠናክረነዋል አለልኝ አዘነ መሞቱ ሲሰማ ያላዘነ ኢትዮጵያዊ አለ ማለት የማይታሰብ ነው ምክንያቱም ሁሉም ኢትዮጵያዊ በአንድ ድምፅ ልቡ ተሰብሯል በተለያዩ ማህበራዊ ሚዲያዎች ሳይቀር ለአለኝ አዘነ ሁሉም ሀዘናቸውን እየገለጹ ይገኛሉ ትላልቅ የሚዲያ ተቋማት እንዲሁም ግለሰቦችና ሁሉም በሚባል ደረጃ ለአለልኝ አዘነ ሀዘናቸውን እየገለጹ ለቤተሰብ መጽናናት እየተመኙ ይገኛሉ አርባ ምንጭ ሀዘን አጥልቶባታል ከዚህ ከምትወደው ውድ ልጇ አልፈት በኋላ ልትጽናና አልቻለችም በተለይም ቤተሰብ የሚያደርገው ግራ ገብቶታል ከሁሉም በላይ ያለልኝ አዘነ ባለቤት ምን እንደምታደርግ ምን እንደምትጨብጥ ግራ ተጋብታ ትገኛለች አዝናለች ተሰምቷታል ልቧ ተሰብሯል አንገቷ ተደፍቷል ምክንያቱም ገና ካገባቸው የህይወቴ ቀጣይ ሰው ብላ ዓላማዋ ካረገችው 15 ቀን እንኳን ሳይሞላት ነው አለልኝ አዘነ በድንገት ራሱን አጠፋ የተባለ ዱብድ ሰማቸው ታዲያ ከልጅነት ጀምሮ አብረው ፍቅረኛ ነበሩ አብረው ችግርን ደስታን መከራን ስቃይን አሳልፈዋል ከዛም በኋላ በትዳር በቁርባን በቤተ ክርስቲያን ከተጣመሩም በኋላ ነጋቸውን እያሰቡ ቤቶቻቸው በልጃቸው ተሞልተው ደስ የሚል ህይወታቸውን እያሰበች ባለችበት ቅስፈት በድንገት አዲስ ከሚያሰሩት ቤት ፊት ለፊት በሚገኘው ስልክ እንጨት ላይ አለልኛ አዘነ ራሱን አጠፋ ተባለች አሁንም ድረስ ከባድ ሀዘን ውስጥ ትገኛለች ልታምን ይህንን ልትሰማም ፍቃደኛ አልነበረችም ነገር ግን የሞተ ሰው አንድ የሞቷልና የቀብር ስነ ስርአቱ ሊፈጸም ግድ ስለነበረ የአርባ ምንጭ ህዝብ ሆ ብሎ ወጥቶ ውድ ልጃቸውን አለልኛ አዘንን ግባተ መሬት ፈጸሙ የኢትዮጵያ ብሔራዊ ቡድንና የባህር ዳር ከተማው አማካኝ አለልኛ አዘነ ግባተ መሬቱ ተፈጸመ ጥር 2 1990 በአርባ ምንጭ ልማት ሰፈር ተወልዶ ያደገው ይህ ተጫዋች የእግር ኳስ ህይወቱን በአርባ ምንጭ ታዳጊ ቡድን የጀመረ ሲሆን እዛ ያሳየው ድንቅ ብቃት ነው አሁን ላለበት ህይወቱም ያደረሰው ለዋናው ቡድንም ተሰልፎ መጫወት ችሏል ለአርባ ምንጭ የዋናው ቡድን ተሰልፎ ሲጫወትም ብቃቱን የተመለከተ ሁሉ ምን አይነት ልጅ አገኘች 40 ምንጭ ሲሉ አድናቆታቸውን ገለጹ አለልኝ በአዞዎቹ ቤት ያሳየውን ተስፋ ስጪ እንቅስቃሴ ተከትሎ ሐዋሳ ከተማን ተቀላቀለም በሐዋሳ ከተማ ነው አለልኝ ያዘነ እጅግ ያበበውና የጎመራው በሃይቆቹ ቤት ሁለት ዓመታትን አሳለፈ ሁለት ድንቅ አመታትን በዛ ያሳየው ኳስ ብቃቱ አይደክሜው አማካኝ ተብሎ ቅጽልስም ስም እንዲወጣለት ማደረገው አይደክሜው አማካኝ በ2013 ለባህር ዳር ከተማ ፊርማውን ያኖረ ሲሆን በጣና ሞገዶቹ ቤትም ሶስተኛ ዓመቱን እያሳለፈ ይገኝ ነበረ በባህር ዳር ያሳየው አስደናቂ አቋምም ለኢትዮጵያ ብሔራዊ ቡድን ጭምር እንዲጠራና የሀገሩን መለያ አጥልቆ እንዲጫወትም አድርጎታል አለልኛ ከሳምንታት በፊት በገጠመው የጉልበት ጉዳት ምክንያት ከሜዳ ለመራቅ የተገደደ ሲሆን ክለቡ በሰጠው ረፍትም ወደ ትውልድ ሀገሩ ወደ ገባት ተጫውቶም ወደ አሳልፍባትና ህይወቱን ወደ መሰረተባት አርባ ምንጭ አቅንቶ ከቤተሰቦቹ ጋር ጊዜም በማሳለፍ ላይ ይገኝ ነበረ ሆኖም ከትላንት በስታ ሌሊት የተሰማው ያልተጠበቀና አስደንጋጭ ዜና ለስንት የተጠበቀውና ሮጦ ያልጠገበውን ወጣት አማካኝ በድንገት ህይወቱን ቀጠፈ ማንም ይህንን መስማት አልፈለገም ይልቅ አለልኛ ዘነ ለሌሎች ኢንተርናሽናል ክለቦች ፈርሞ ሀገሩን በመላው አለም ላይ ነው የሚለውን ዜና ነበር መስማት የሚፈልገው ነገር ግን አልሆነ የሞቱ ዜና ቀደመ የቀብር ስነ ቤተሰቦቹ ወዳጅ ዘመዶቹና አድናቂዎቹ በተገኙበት ትላንትና አስር ሰዓት በኋላ በትውልድ አገሩ አርባ ምንጭ ከተማ ተፈጸመ የከተማው ህዝብ ቤተሰብና ወዳጆቹ በሙሉ እያለቀሱ ሸኙት ሰው አክባሪ ትሑትና ለሃይማኖቱ ቀናይነት የነበረው የ6ድስት ዓመቱ አማካኝ ከሁለት ሳምንታት በፊት በቤተ ክርስቲያን ስርዓት ከረጅም ጊዜ የፍቅሩ አጋሩ ጋር ትዳር መስርቶ እንደነበረም የሚታወስ ነው ነገር ግን የሰው ልጅ ከንቱ ነውና ዛሬ ኖሮ ነገ የለም ዛሬ ታይቶ ነገ እንደሚጠፋ አበባ ነው ለዚህም ነው ሰው ከንቱ ነው የሚባለው ታዲያ በኢትዮጵያ ቁጥር አንድ ተከፋዩ አንድ ቀን ስማችን ተቀይሮ አስክሬን የሚባል ስም ይሰጠናል የሚለው በሱ ላይ አየ ነው አንድ ቀን ሮጦ የማይጠግበው ሰርቶ የማይዝለው ሰውነቱ በድን ተብሎ ተጠራ አንድ ቀን አልቅሰን በመጣንባት ምድር ወዳጆቻችንን አስልቅሰን እንሰናበታለን አንድ ቀን ተንቀሳቃሹ አፈር ወደ ተፈጥሮዊን አፈርነት ይቀየራል አንድ ቀን ቃል ዘሬው አንድ ቤታችን ለዘላለም ዝምታን ይመርጣል ከዛች አንድ ቀን በኋላ ሰዎች በብርሃን ፍጥነት ስምና ውለታችንን ይረሳሉ ለጥቂት ጊዜያት ታሪክና ተውስታችን ብቻ ይኖራሉ ደብዝዞም እርሱም ይጠፋል ነገር ግን ሌላኛው አንድ ቀን ደግሞ ይገለጣል ያኛው በሌላኛው አንድ ቀን ደግሞ ጅማታችን ዳግም ይያያዛል ሰውነታችን ሙቀትን ይይዛል የተበተነው አካላችን ይያያዛል ሆድ ከምድር ጥልቀት ውስጥ ዳግም ትንፋሽ ይዘን እንቆማለን በትንሣኤ ክብር በሕይወት አካል እንገለጣለን የትንሣኤውን መለከት ጆሮችን ይሰማል አንድ በታችን ለመልስ ይታዘዛል ያመለክነውን አምላክ ተገልጾ እናያለን የጠራናቸው ቅዱሳን ከፊት ለፊታችን ይሰየማሉ ያን ጊዜ በአመለክነው አባታችን እቅፍ እንጠልላለን በጎች ተብሎ ከሚያምኑ ሰልፎች መካከል እንቆማለን የዋህነትን ገንዘብ ካደረጉ ሰዎች ከተማ ነዋሪ እንሆናለን ሸክማችንን የተቀበለን ፈጣሪ እርሱ ያሳርፈናል ተማጸነው ልዑል ከለመለመ መስክም ያሳርፈናል እንደ ሰዱቃውያን ትብያ የምቅረት የመቅረት ታሪክ አይኖረንም በትንሣኤ ክብር በልጅነት ማድረግ መንግስቱን እንወርስ ዘንድ ዳግም እንነሳለን የጠራን አምላክ አይተወንም በእጁ መዳፍ የሰራን አባት ሞት ያሸነፈን ዘንድ አሰልፎ የሚሰጥ ጨካኝ አንጀት የለውም ሁላችንንም በትንሣኤው ጎቹ ሰልፍ እንዲያቆመን እንመኛለን አለልኛ ዘነ እጅግ በሚያሳዝን ሁኔታ ህይወቱን ካለፈም በኋላም የቀብር ስነ ስርዓቱ በትላንትና ወዳጅ ዘመዶቹ በተገኙበትም ግባ መሬቱ ተፈጽሟል

አለልኛ ዘንም ነፍስ በሰላም ትረፍ ወዳጅ ዘመዶቹ ጓደኞቹ እንዲሁም መላው የእግር ኳስና የኢትዮጵያ ህዝቦ ባለልኛ በአለልኛ ህልፈት ሀዘን የተሰማችሁ ሁሉም ከልባችን መጻናትን እንመኛለን እኛም የጉራማይል ሚዲያዎች ባለልኛ ዘነ ህልፈት የተሰማንን ጥልቅ ዘን እየገለጽን በሱ ሞት ዙሪያ ከቤተሰቡ ከባለቤቱ የሚወጡ መረጃዎችን ተከታትለን ለእናንተ እንደምናደርስ ቃል እንገባላችኋለን ለአስተማማኝ ፈጣን ወቅታዊ መረጃዎች የደውል ምልክቷን በመጫንና ሰብስክራይብ በማድረግ ቤተሰብ እንድትሆኑም በአክብሮት እንጋብዛችኋለን ሰላም ለዓለማችን ሰላም ለኢትዮጵያ